ለሰባት አመት ያክል እኔና ባለቤቴ ልጆቼ ሆነን ተለያይተን ነበር። እኔ ወደዛ ሄጄ ልጆቼ እዚህ ሊቀሩ ነው። ፓስተር ሲመሰክር ይሄን ለኔ ቤት ሰርቶ ነበር። ስሙ ይባረክ። በቤቴ በረከትን አግኝቻለሁ። እሺ፣ ስሜ ሃና አልጣ ይባላል። የዚህ ቸርች አባል ነኝ። እግዚአብሔር ብዙ ነገር አድርጎልኛል። ስሙ ይባረክ። እዚህ ቸርች ከመምጣቴ በፊት ቲቪ ከታተል ነበር፣ ሲኤም ቲቪ እና ሁሌም የእግዚአብሔር ቃል በደንብ በኃይል ነው የሚሰበከው ከዚህ ቸርች። ፓስተር በደንብ ነው የእግዚአብሔርን ቃል በደንብ ያስተምራል። ጌታ ይባርከው። እና አዳምጥ ነበር፣ ሰማ ነበር በደንብ። እና አንዴ ግን ወደዚህ ቸርች ለመምጣት ምክንያት የሆነኝ እንደዛ አይነት ምንጣፍ ይመስለኛል እዚህ ጋር ተነጥፎ ነበር። እና ሰው ያንዳንድ እየመጣ እዚህ እንትን ምንጣፉ ጋር ወደ ላይ ማለት ለመርገጥ ራሱ በጣም እንትን እያሉ ነበር። ልክ እሳት ላይ እንደ መውጣት አይነት ነገር ነው እግራቸውን የሚያደርጉት እጃቸውን። እና እኔ ደግሞ ያው መንፈስ ቅዱስ ከዚህ በፊት ያው በጌታ ነኝ። በጌታ ከሆንኩ ጊዜ አንስቶ ቸርች ቀርቼ አላቅም። ሁሌ እመጣለሁ ሌላ ቸርች ማለት ነው። ግን የመንፈስ ቅዱስ ሙላት እንዲመነካት በቃ ማለት አላቅም። እና ምንድን ነው እኔ ለምንድን ነው ማልነካው ለምን ማልዳሰሰው አይነት ነገር ጥያቄ ሁሌም ነበረብኝ። እና አገልጋዮች ጸልዩልኛል፣ ግን ምንም ነገር የለም። እና ይሄንን ነገር አየው ቲቪ ላይ ማለት ነው፣ ምንጣፉ ጋር ሰው እየመጣ በቃ በጣም በኃይል ተቀብቶ ነው። በልሳን የሚጸልይ በጣም በልሳን ይጸልያል። በጣም በእግዚአብሔር መንፈስ ተነክቶ ነው የሚነሳው። እንደሌላ ሰው ሆኖ ነው የሚነሳው እዚህ ጋር። እና ይሄን አየው ማለት ነው ከዚህ ቸርች መሄድ አለብኝ ብዬ ወሰንኩ። ጌታ ስሙ ብሩክ ይሁን። አግዞኝ ነው የመጣሁት። ከዛ መጣሁ ወደዚህ ቸርች እና ብቻዬን አርብ ቀን ነው። ትንሽ ራቅ ይላል እኔ ሰፈር። መጣሁ 10 ሰዓት ላይ እዚህ ደረስኩ። እዛ ትንሹ አዳራሽ ላይ ቁጭ አልኩ። ፓስተር ቃል ተናገረና ሰበከ ለበሽተኞች እዛ ጋ ላሉት። ጸለየና ቀጥታ ወደ ትንሹ አዳራሽ መጣ። ጌታ ስሙ ብሩክ ይሁን። የዛኔ አገኘኝ ጌታ። አልወደኩም፣ ምንም ነገር አልሆንኩም። ግን በቃ ውስጤ ደስ ብሎኝ ተመለሰ። በቃ መሸብኝ ምናምን ስል የነበርኩት ስመጣ ግን ሲመለስ በቃ ምንም ልቤ በቃ ተጽናንቶ ተረጋግቶ ተመለስኩ። ጌታ ስሙ ይባረክ። ከዛ ተመለስኩ ወደ ቤቴ። አርብ ቀን እንደገና ድጋሚ መጣሁ። እንደገና ተጸልዮልኝ ተመለስኩ። ጌታ ስሙ ብሩክ ይሁን። ሃሌሉያ፣ ስሙ ይባረክ። ሃሌሉያ። ስሙ የተባረከ ይሁን። ሃሌሉያ። እኔን ያዳነኝ ሃሌሉያ፣ ስሙ ይባረክ። ሃሌሉያ። እና ከዛም በኋላ ድጋሚ ያው ቤት ሰውን ቲቢያ ያለው እና የጌታ አራት ቀን እሁድ አለ የሚባል እንትን ሰማሁ እና ቲቪ ላይ እና አድበ እንትኑ ሰው የጌታ አራት ሲወስድ ወስጃ ቃለው በጌታ ነኝ ብያቸዋለው። እና እንደሌላ ሰው ነው የሚሆነው። በሽታ ካለበት በቃ እንትን ብሎ ይወጣል። አጋንንት በብዙ ስርዓት ውስጥ ያለው ይፈታል። እና በቃ ይህን ጌታ አራትማ መውሰድ አለብኝ ብዬ ወሰንኩ ማለት ነው።
ያው ከዛ በፊት አርብ አርብ ነበር መመጣው ከዛ እሁድ ቀን መጣው እዛች ጋር ነው ተቀመጥኩት ፓስተር ከጸለየ በኋላ ጌታ አራት በሚወሰድበት ሰዓት ፓስተር ራሱ ነበር የዞረ የሚሰጠኝ ነበር ከዛ ለኔም ሰጠኝ መጀመሪያ ቀን ማለት ነው ደስ አለኝ በእውነት ማለት በሱ እጅ የመጀመሪያ ቀን ሰጠቴ ደስ ብሎኛል የተቀባ ሰው ነው ስሙ ይባረክ ከዛ ደስ አለኝ ሄድኩ ከዛም በኋላ መቅረት የለም ልቤ ወደዚህ ነው የሚያስበው እግሮቼ ወደዚህ ነው የሚያስበው በጣም ደስ አለኝ በእውነት ከዛ ጸገነት ጌታ ብዝቶ ይባርክሽ አገኘዋት ሷን ማለት ነው እና ከኔ ከትሩድምቱ የሚመጣ ሰው እኔ ብቻ ነበር የሚመስለኝ ማለት ከርቀቱ አንጻር ማለት ነው ከዛ አገኘዋት እኛ እኮ አለን እንደዚህ እንድትለኝ ደስ አለኝ በጣም ሴልም አለን ስትለኝ ከነሱ ጋር በጣም ተጠጋጋሁ እህቶች ሰጠኝ ማለት ነው ከዛ እዚ ቸርች አባልነት ፎርም ሞላው ጌታ ረዳኝ በእውነት ያው መቀጠል ጀመርኩ ከዛ የተመላለስኩ ያው መማር ጀመርኩ ጌታ በእውነት ያንጸኛል ያጽናናኛል ይረደገፈኛል ስሙ ይባረክ ከዛ የመጣው የሄድኩኝ 40 ቀን ጾም ጸሎት ታወጀ ማለት ነው እና ያ 40 ቀን ጾም ጸሎት ከዚህ በፊት ጾም አለው ያው በቤቴም ሆነ በቸርች ግን በደንብ ማብራሪያ ተሰጥቶ ምናምን አላባነት አላቀም እና ፓስተር የመጀመሪያ 40 ቀን ጾም ጸሎት ሳይታወጅ እሁድ ቀን በደንብ ተናግሮ ነበር ጾም ጸሎት ስትጀምሩ በዚህ ጽጥፋችሁ በስርዓት የምትፈልጉትን ስለምን እንደምትጾሙ እንደምትጸልዩ እንጂ ዝም ብላችሁ እያለ ነበረ ሲሰጠ ነበረው ማለት ነው ገለጻ ያደረገ ነበር ስለ ጾም ጸሎቱ እና በደንብ በቃ ይሄን ጾም ጸሎት ጌታ ይረዳኛል ብዬ እንትናልኩ ማለት ነው እና ረዳኝ በእውነት የጾምኩኝ የጸለይኩኝ በእግዚአብሔር ፊት ነበርኩ ልክ 44 ቀን ጾም ጸሎት ሲያልቅ አርብ ቀን መዝጊያ ቀን ነበር ታስታውሱ እንደሆነ አርብ ቀን ነው ያረሳውም እና ሰው በጣም ሞልቷል እዛሽ ጋር ወንበር አግንቼ ነበር የተቀመጥኩት እህቶችም ሌሎችም ነበሩ ከዛ ፓስተር ምን ይላል ምን ይላል ነብይ ብሩክ የመጀመሪያውን ትንቢታዊ ቃል ለዚህ ቸርች ነበር ያመጣው ያለ ነበር ታስታውሱ ከሆነ እና ይሄ ምንድነው ቸርቹዋን እንደዚህ ጥምጥም አድርጎት እንደመቀነት ያያዘው ዘንዶ ነበርና ያንን ግን እግዚአብሔር መንፈስ መታው ይያለ ነበር በእውነት እዛ ጋር ሁኜ በጣም በእንባ ነበር መንጸር አረጋለውና መንጸር ራሱ በእንባ የሞላ ነበር ያወለኩ የጠረኩ ነበር በቃ የተለየ ስሜት ተሰማኝ በእውነት የኔ ነገር ያዘ እንዳልራመድ ያደረገ አንድ አይነት ምልልስ የሆነብኝ እንደዙረት የሆነብኝ መንፈሳዊ ህይወቴም ሁሉ ነገሬም በቃ ዛሬ ተመታልኩኝ ማለት ነው ጌታ ስሙ ይባረክ ከዛ ተመታ ብዬ አምኜ ተቀበልኩ ጸለይልኝ ፓስተር ሄድኩ ማለት ነው ግን ከዛ በፊት ከዚህ ቸርች ከመምጣቴ በፊት ታችና ላይ ያደረኩት መሰል ይቅርታ ህልም አይቼ ነበር ከዚህ ቸርች ከመምጣቴ በፊት ህልሙ ምንድነው ሰልፍ ይመስለኛል የምግብ ሰልፍ እና የምግብ ሰልፍ አለና ያንን አየሁ የሚሰጡ ሰዎች አሉ ከፊት ለፊት እኔ ቃል ተሰለፍኩ ወደ የሚሰጡ ሰዎች ተጠግቼ ስለ ምግቡ ኢንፎርሜሽን ለመጠየቅ ነበር እንትን ያልኩት ወደ እነሱ ተጠጋውና ስጠጋ ምግቡን እጄ ላይ እንደዚህ በሳን አድርጋ አስቀመጡልኝ ማለት ነው እንዴ እኔ ለኢንፎርሜሽን ለመጠየቅ አንዳንድ ነገር ስለ ምግቡ ነበር ግን እጄ ላይ ያደረጉልኝ ብዬ እየተገረምኩ ወደ ጠረጴዛ ይሄድኩ ማለት ነው ጌታ ስሙ ይባረክ ከዛ ጠረጴዛ ላይ ቁጭ አድርጌ ምግቡን ሳልበላው ውሃ ግን ፈልጋለሁ ከዛ በፊት የመንፈስ ቅዱስ እንግዲህ ጥያቄ ነበረብኝ ብያቸዋለሁ ጥያቄ ነበረብኝ በቃ ለምን ነው ማልነካው ለምን ነው እኔ በልሳን ማልጸልየው ያልኩ በቃ በጣም ነው እንትልምለው እኔ ማለት ልጅ አይደለው ብለው ነበር ከዛ ምግቡን ቁጭ አድርጌ ጠረጴዛ ላይ ሄድኩ ማለት ነው
ምንም አረሰው ምን ህልም በእውነት ህልም አንዳንዴ ሊረሳ ይችላል ግን እኔ ምንም አረሰው ከዛ ጠረጴዛ ላይ ምግቤን ቁጭ አርጌ ውሃ ፍለጋ ደሞ ላመጣ ሲሄድ ውሃ የሚፈልጉ ሰዎች ትንሾች ናቸው ግን ምግብ ውሃ የሚሰጠው ሰው መልኩ በደንብ አይለየኝም እና እዚህ ቦታ ያለ ውሃ ለሚፈልግ ብቻ ነው ሌላ ነገር የሚፈልግ ሰው እዚህ የለም ይላል እኔ ውሃ ነው የምፈልግ እለዋለሁ ነይ ይለኝና ውሃውን ላመጣ ገባ ከዛ ትንሽ ውሃ ይሰጠኛል ብዬ ስጠብቅ ትልቅ ጃር ይመስለኛል እና እንዲህ በጃር ነገርና እንትኑ ብርጭቆ ነው ላስቲክ አይደለም ያን ይሰጠኛል ወኔ ይህን ሁሉ ሰጠኝ ማለት እኔ ትንሽ ስጠብቅ እያልኩ ነጭ አበሻ ቀሚስ ነው እንደዚህ የለበስኩትና ያን ይዤ ወደ ምግቤ እየተጠነቀኩ ነው የሚሄደው ቀሚሴ ረጅም ነው ውሃውም ከተወደቀ ብርጭቆ ነገር ነው ይሰበራልና እየተጠነቀኩ ወደ ምግቤ ስሄድ ያው ነቃው ማለት ነው ከዛ ወደዚህ ቸርች ያው እንትን አልኩ እግዚአብሔር አመጣኝ ማለት ነው እና እንዳልኳችሁ ፓስተር ይሄንን ስለዚህ ቸርች ያደረገውን ነገር ሲሰብክ እያለ የኔ ነገር ተፈታ ብያለሁ በቃ አምኜ ነው የወሰድኩት የጌታ ስም ብሩክ ይሁን እና ለሰባት አመት ያክል እኔና ባለቤቴ ልጆቼ ሁነን ተለያይተን ነበር እሱ አሜሪካ ለስራ ሄደ እኔ ልጆች እዚህ ያሳደኩን ያለሁት በቃ ይሄዳል ይመጣል በቃ እንደዛ ነበር ልጆቻችን እናሳድግ ሰባት አመት ማለት ነው ከዛ ያው ሰባት እንግዲህ ረጅም ነው ሰባት አመት ረጅም ነው ከዛ እንትናልኩ ፕሮሰስ ለመጀመርም ለኔም ለኛም ለልጆችም ትንሽ እንትናለ ጊዜ ወሰድን መሰለው ወደ 3 አመት እንደዛ ወሰድን አንዳንድ ወረቀቶች ይስተካከሉ በሚል ግን ወረቀቱም ተስተካክሎ ቶሎ አልጀመርን ከ3 አመት በኋላ ጀመርን ማለት ነው ከዛ አሁን አልቃል አሁን እንደዚህ ሆናል እንደዛ እየተባለ ረጅም አመት እንግዲህ ሳይአልቅ ቆየ ማለት ነው የፕሮሰስ እና ፓስተር የዚህን ቸርች ነገር ያዘ ተመታ ሲል እውነት የኔ ነገር አልቋል ብያለሁ ማለት የኔ ፕሮሰስ እንደዚህ ይሄዳል ይሄዳል የሆነ ጊዜ ያቆማል ይሄዳል ይሄዳል የሆነ ጊዜ በቃ ይባላልና በቃ ይሄ በቃ ተመቷል እኔ ያዘኝ ተመተዋል በቃ አንድ አይነት የሆነብኝ በህይወቴ በነገሬ ሁሉ አንድ አይነት የሆነብኝ ነገር አልቋል ብዬ ወስኛለሁ እዛ ጋ ቁጭ ብዬ ማለት ከዛ ምን አልኩኝ ሰኔ 28 ግንትን ግንቦት ላይ ልክ ጸምጸለቱ አልቆ አካባቢ ምን ሆነ የአንቺ ፕሮሰስ ለሰኔ 28 ቪዛሽን ታገኛለሽ የልጆች ግን ይቆያል አሉኝ ማለት ነው በጣም አዘንኩ ማለት ነው በቃ እንዴት እኩል ነው የተጀመረ የኔም የልጆችም ግን ለምንድን እኔና የነሱ ፊትና ኋላ ሆነብኝ ብዬ በጣም አዘንኩ እና እንደገና ድጋሚ መለያየትን ሰይጣን አመጣብኝ ብዬ በጣም አዘንኩ ማለት ነው እኔ ወደዛ ሄጄ ልጆች እዚህ ሊቀሩ ነው ብዬ በጣም እንትን አልኩኝ ከዛ የድንቅና ታምራት ጊዜ ነበር እዛሽ ጋር እኔ ተቀምጫለሁ እና ፓስተር እየሰበከ ነበር ሲሰብክ የነበረው ምንድን ነው እምነት እንኳ አለ ከእግዚአብሔር ነው የሚሰጠው እምነት እንኳ እናንተ እንድታምኑ በዛ ነገር በእግዚአብሔር እንድታምኑ ከእግዚአብሔር ነው እምነት እንኳ የሚሰጠው እያለ ነበረ ሲሰብክ የነበር እና ይሄ ቃል እውነት ነክቶኝ ነበር እዛ ጋር ተንበርክኬ አለቀስኩ በጣም በቃ ጌታ ሆይ እምነት ስጠኝ ብዬ አለቀስኩ ከዛን ቀን ጀምሮ የኔ ልጆች በፍጹም እንትን አይሉም አይዘገዩም ብዬ በእግዚአብሔር ተማመንኩ ማለት ነው የእግዚአብሔር ስሙ ብሩክ ይሁን ሃሌሉያ በቃ እምነት አገኘው ማለት ነው ከዛ በቃ ምንም ነገር ቢሆን እግዚአብሔር ይሄን ነገር አያደርግም ቢሆንም ደሞ እኔ ላስተምረኝ የሚፈልገው ነገር ይኖራል አልኩኝ ማለት ነው እምነትን አገኘው የዛን ቀን ከዛ እንደዚህ ባልኩኝ በስንተኛው ጊዜ
አይ ለቪዛ የያንዳንዱ ልጆቹን ለቪዛ ካፍላችሁ በድጋሚ ማለት ነው ዝበፊት ካፍለናል ካፍላችሁ የነሱ ጉዳይ ይታይላችኋል የሚል ደብዳቤ ደረሰኝ ማለት ነው ከዛ በፊት እግዚአብሔር በእምነት አስጣጥቆኝ ነበር ስሙ ይባረክ ከዛ ደስ አለኝ ለቪዛ ካፈልን የኔ መጣ የነሱ ትንሽ ዘገየ ግን መስከረም 20 የነሱ ቪዛ መጣላቸው ስሙ ይባረክ የኔ ነገር ያዘው የነበረው ተመቶ ስለነበር በፓስተር ምስክርነት የተነሳ አውናት በምስክርነታቸው ድነሱት የሚለው ፓስተር ሲመሰክር ሄን ለኔ ቤት ሰርቶ ነበር ስሙ ይባረክ እና ነገሬ ሁሉ ተፈታ መንፈሳዊ ህይወቴን በእውነት በእግዚአብሔር መተኛቴ ከዚህ በፊት ላይ በያስኩት በጨበጥኩት በነካሁት ነገር ላይ ነበር ማምነው ግን አሁን አይደለም እንደዛ አይደለም በእውነት እግዚአብሔር አለኝ ብዬ ቆም ያለው ስሙ ይባረክ እዚህ ቸርች ፓስተር ጸልዮልኝ እግዚአብሔር መንፈስ አግንቶኝ ወደኩም አልወደኩም ግን የተለየ ስሜት ተሰምቶኝ ነው መወጣው አምሮዬ ታድሶ ብዙ ነገር አግንቼ ነው መወጣው በቤቴ በረከትን አግንቻለሁ ስሙ ይባረክ በጣም የሚገርማችሁ እኔ ገቢ እንኳን ማገኘው ነገር ሳይጨምር ቢጨምር እንኳን ትንሽ ጨምሮ ግን ተትረፍርፌ መኖር ቻልኩኝ ስሙ ይባረክ ሃሌሉያ አመሰግናለሁ እግዚአብሔርን አመስግኑልኝ ሃሌሉያ ሃሌሉያ ስሙ ይባረክ